ጤና ይስጥልኝ ክቡራትና ክቡራን፣ አሁን የምገኘው አክራ ጋና ነው እና እያያችሁ ያላችሁት በጠዋት የህዝቡ እንቅስቃሴ ምን እንደሚመስል ነው። ወክ ለማድረግ ወጥቼ ነው እና እዚህ ጋር የታክሲ ተራ ነው እንደምታዩት። እዚያ ጋር ጓደኞች ወዳጆቻችን ሳንቲም ይዘረዝራሉ፣ ብር ይዘረዝራሉ። ስኮላርሺፕ ይላል እዚህ ጋር ኤስኤ ዩኬ ካናዳ አውስትራሊያ እና ለሚማር ሰው ጥሩ ነው። ጃሪ ጅማት ምናምን ይላል። አሁን ዜብራ ለቀቃቸው። ሌላ ደስ የሚለው ነገር ምንድን ነው? ያቺ ልጅ ተሸክማ እንደምትሄደው አይነት የሚሸጡት ነገር ነው። በጣም ይገርመኛል። አብዛኛው ንግድ መንገድ ላይ ነው የሚካሄደው። ተነጋገርን ከሰዎች ጋርም እና እንትን አይደለም፣ ህገ ወጥ አይደለም ይሄ ንግድ። ለዜጎቻቸው የስራ እድል እና ባለ ታክሲዎች እየጠሩ ነው። ልጆቹ ወያላ የሚባሉት ይቅርታ አድርጉልኝ እና ለዚህ ስም እየጠሩ ነው እና እዚያ ጋ ያቺ ልጅ እያያቸዋት ነው የተሸከመችው። ይሄ ነገር የሚበላ ነው መሰለኝ። ዋት ኢዝ ዘ ኔም ሰር? ዩ ኢት ኢት ሮው ኦር ዩ ኢት ኢት? ስለዚህ የኮኮናት ነው የሚባለው አለ። እናመሰግናለን። ይሄ የምናየው ጋና ዩኒቨርሲቲ ኦፍ ጋና እና በጣም ደስ የሚለው ነገር እና የሚገርመው አጥር የለውም፣ አጥር የለውም። በቃ ምንም አታደርጉትም። አጥር የሚባል ነገር ዩኒቨርሲቲው የለውም። ማንም ሰው አቋርጦ መሄድ ይችላል። ይሄ ለምን ሆነ ብዬ ጠይቄ ነበር በቀደም። ይሄ ለምን ሆነ ብዬ ስጠይቅ ጥሩ ነገር ነው የምንጠብቀው ከሰው፣ ጥሩ ነገር ነው የምንጠብቀው። ምን ችግር አለው ክፍት ቢሆናል? ቤቶች፣ ሌላም ከማላዊ የመጣም ሰው ጠየቁ። የእኛም ዩኒቨርሲቲዎች እንደዚሁ ናቸው፣ ቤታችንም እንደዚያ ነው። አጥር የለንም ማለት እና ይህ በጣም ሰላማዊ መሆኑን ያሳያል። ስለ ሰላማዊነት በትናንትና ጽፌ አንድ መምህር የሆነ ወዳጄ ከመንዲዳ ከድር በጣም የቅርብ ጓደኛዬ ነው። አብረን ሰርተናል። አካዳሚክ ፍሪደም ስትሪት ሮድ ይላል። አካዳሚክ ፍሪደም ቫሊዩ ማድረጋቸው የትምህርት ነጻነትን ደስ ይላል። እና ከድር ምን አለ፣ ሁለት ቀን ሄደህ ነጻነት ያለው ሀገር ነው ለማለት እንዴት ያስችላል? ይቻላል ብለህ ታስባለህ አለኝ። እኔ ይቻላል ብዬ ነው የማስበው፣ ወደ የመጣሁበትን አቅጣጫ እኔ እና ይቻላል ብዬ ነው የማስበው። ለምን ደቡብ አፍሪካን አይቻለሁ፣ ሳውት አፍሪካ ጆሃንስበርግ እንዴት አስቸጋሪ እንደሆነ። ከቤርጎዌ ወጥቼ ካረፍኩባት ቤት ከቪሌጅ ግሪን የቀድሞ የእንትን አካባቢ ነው፣ የዚህ አፓርታይድ ሰፈር ነው። ከዚያ ወጥቼ ሳልፍ ሰዎች ምንድን ነው ያሉት? ሉክ ይቺ ልጅ ውበት እያያችሁ ግን ሰዎች ምንድን ነው ያሉት? ከዚያ ወጥቼ ሳልፍ ውጭ ላይ የተለያየ ቁልፍ ምናምን ሸጡ የነበሩ ሰዎች እንዲ፣ አንተ ልጅ ምን ሆነሃል? አልፍ ተመልሰ ግባ ወደ መኝታ ቤት ችግር ይደርስብሃል አሉ። ተመልከቱ፣ እዚህ ሰላማዊ ነው። ወክ ላድርግ ችግር የለውም ስላቸው ቦታው እንዳይጠፋብህ እንጂ ዩ ኖ ዲስ ኢዝ ጋና፣ ይሄ እኮ ጋና ነው ነው የሚሉኝ። ስለዚህ በጣም ሰላማዊ ለመሆኑ ምንም ጥርጥር የለውም። በጣም ሰላማዊ ነው። በቪዛ በኩል እንደምናውቀው የደቡብ አፍሪካ ቪዛ ከባድ ነው። ከዛ ቀጥሎ የጋና ቪዛ ከባድ ነው እና ይሄ ነገር ሁሉ የሚያሳየው ቀላል አይደሉም። ዲሞክራሲን አስፍነዋል፣ ሰላምን አስፍነዋል። ህዝቡ ሰላማዊ ህዝብ ነው፣ ተባባሪ ህዝብ ነው። ምን ብዬ ልንገራችሁ እና እኔ ባየሁት በአንድ ሳምንት ቆይታ ቢሆንም ማለት ነው እና ኢትዮጵያችንም እንደዚህ በፍቅር እንድንኖር እንደው መመኘት እና መጸለይ አለብን፣ መስራትም አለብን ሁላ
ሁላችን። ስለዚህ እነዚህ ሀሳቦች አሉኝ። አንድ ሌላ የተገነዘብኩት የመጣሁት ለአፍሪካ ላይብራሪ አሶሲሽን ስብሰባ ነው። እዚያ ስብሰባ ላይ የታዘብኩት ምንድን ነው? ሁላችንም አፍሪካውያን በፍቅር ነው የምንተያየው፣ በአክብሮት ነው የምንተያየው እና በቃ ወንድማማችነት እህትማማችነት አለን ማለት ነው። እሺ ይህንን ካለን ኢትዮጵያውያን ለምን ይህን ፍቅር አጣ ነው? ነገሽ የመጨረሻ አንዳንድ ሰዎች እንደሚሉት በነገራችን ላይ ይሄ የዩኒቨርሲቲ ስቴዲየም ነው። በጣም ትልቅ ስቴዲየም ነው። በቀደም አይቼዋለሁ። በጣም ትልቅ ጂምም እዚያ ጋር አለ እና እንደዚህ በፍቅር የምንተያይ አፍሪካውያን ነን። ኢትዮጵያውያንሽ ነገ ተለያየን ብለን እናስብ። ወርስ ኬስ ሲናሪዮች ተለያየን፣ ተለያይተን የምንለያይ ነን ወይ? እሺ አማራ ክልልን ወስደህ ወደ ሞሪታንያ ጋር ለጥፍልኝ ማለት አንችልም። ዊ አር ኦልዌይስ ኔይበርስ፣ ሁልጊዜ ጎረቤቶች ነን። ተውት እሺ፣ አንድ ሀገር ነን የሚለውን ነገር አንዳችን ከአንዳችን ቦታ ውጣልን ስንባባል፣ ካልወጣን ስንገዳደል፣ በሃይማኖት በጎሳ በተለያዩ ምክንያቶች ስንጠላላ፣ ቃሉን ለማለት ራሱ ይከብዳል። መዋደድ ሲያስፈልገን፣ መዋደድ ሲኖርብን ለጥላቻ ራሳችን እንደዚህ ቅርብ ስናደርግ እና ያን የተገነዘቡት እነዚህ የተለያዩ ሀገር ዜጎች በፍቅር ስንተያይ ኢትዮጵያ ላይ የምሰማው ይህ ስብሰባ ከወራት በፊት የታቀደ ነው። መጣው ተሳተፍ የኢትዮጵያን ረብሻ ለመሸሽ ብዬ የመጣውበት አይደለም። ግን አንዳንዴ ረብሻ አገርህ ረብሻ ላይ ሆና እንትን ማለት ሌላ ቦታ መገኘት እንደምን አየሁት እንደ ፈሪነት ይታያል። አንዲት ልጅ ረብሻ ሲነሳ ጥለህን ልትሄድ ነው ወይ ብላኝ ነበር። ያ ነገር እኔ ፈጽሞ ተከስቶብኝ አቅም በአእምሮዬ ረብሻ ሲነሳ አገርን ጥለ መሄድ ምን አይነት የህሊና ጸጸት ላይ እንደሚጥልህ መጠራጠር የለብንም እና እኔ ብዙ ትራውማቲክ የሆኑ ኢንሲደንሶች አሳልፌያለሁ። አስጨናቂ የሆኑ ህሊናን የሚረብሹ አጋጣሚዎች የሩዋንዳውን ነገር ሰነብ ማለት ነው። የሩዋንዳ እንዴት እንደሚያምር እያዩ በወሬ እንዳልረብሻችሁ፣ ይሄ ጂምናዚየም ምናምን ነው እና በዚህ በኩል የተማሪዎች ዶርሜተሪ አለን እናየዋለን። እና እንዴት እንደሚረብሽ ለምን የህፃናት የአረጋውያን የሴቶች የተለያዩ የህብረተሰብ ክፍሎች ስቃይ ሞት እንዴት እንደሚያም እነሱ ከሚሰቃዩት በላይ እንደምንሰቃይ ማለት በቁማችን ቀስ እየተባለ እየተገዘገዝን እንደሆነ ነበር በሩዋንዳ ያየሁት። አሁንም ሰው በቋንቋው፣ በሃይማኖቱ፣ በባህሉ በእነዚህ ነገሮች ተነጥሎ እንዲጠቃ የሚያደርጉ አካላት የራሳቸውን ፍላጎት የራሳቸውን እኩይ ተግባር ማሳካት የሚፈልጉ ግለሰቦች እና የፖለቲካ ልሂቃን ምናልባትም የሃይማኖት ጽንፈኞች የት እንድንገባ እንደሚፈልጉ አየን። ስለዚህ ራሳችንን ሀገራችንን መጠበቅ አለብን። እርስ በርሳችን መፋቀር አለብን። አሁን ይሄ ስለሚያሳስበኝ ነው እዚህም ይሄንን ነገር እየቀረጽኩላችሁ። ይሄ ነገር ስለሚያሳስበኝ ስለ መንገዱ ውበት ማውራት ስለማልችል ነው በዚህ ሁኔታ። ይሄን ካል ዘንዳ እስኪ ዩኒቨርሲቲውን እንየው። ዩኒቨርሲቲ ኦፍ ጋና ይባላል። ጆርጅ ቤኔ ሰርክል ጋር እየደረስን ነው። አካዳሚክ ፍሪደም ሮድ ላይ ነው እየሄድክ ያለሁት። የእኛም ዩኒቨርሲቲዎች አካዳሚክ ፍሪደምን
ብናከብር እና ብናስከብር ደስ ይለኛል። የእውነት አካዳሚክ ፍሪደም አካዳሚክ ፍሪደም ትምህርታዊ ነጻነት እና የጂሙ መግቢያ በዚህ ጋ ነው። ጂሙ በዚህ ጋ ነው። ስዊሚንግ ፑል አለው። ሰዎችን ያለ ፍላጎታቸው ፎቶ አታንሱ የሚል ማስታወቂያ ስላለው ሄደን ስፖርት ሲሰሩ ፎቶ ላናነሳላችሁ እንችላለን፣ ግን ስዊሚንግ ፑሉን ታዩት ይመስለኛል። መዝለያም አለው፣ ዳይቭ ማድረጊያም አለው። ያ ማየት ይቻላል። አሁን የሚዋኝ ሰው የለም። የተለያዩ ዜጎች እንትን ሲሉ አይቻለሁ። ጆርጅ ቤኔት ሰርክል ይሄ ነው። እስኪ ምን እንደሆነ እዩት። ዋን ኦፍ ደ ሲክስ ጋይስ ምናምን ይሆናል ወይ ብሎኛል ሹፌሩ፣ ግን እርግጠኛ አይደለም። ከስድስቱ ሰዎች አንዱ ነው አይደለም። የኳሜ ንክሩማ ሙዚየምን አይቻለሁ። አትላንቲክ ሾርስ ደ ቢች ጋር ሄጃለሁ። ባሮች የሚፈነገሉበት ታክሲ ትሳፈራለሁ ወይ እያለኝ ነው። የሴቶች ዶርም ወደዚህ ጋ ነው መሰለኝ። ብዙ ሴቶች ተማሪዎች ይወጣሉ። ያኛው የዓለም አቀፍ ተማሪዎች ኢንተርናሽናል ስቱደንትስ ኮርነር ነው፣ እነሱ የሚያርፉበት ነው። ጁቢሊ ሆል ይባላል። እዚያ ሄጄ ነበር። ስለዚህ አዎ፣ የጆርጅ ታውን አይደለም፣ ጄምስ ታውን ሄጃለሁ። ባሮች ይፈነገሉበት ነበረ እና ወደ ላስት ጌት የሚባለው ወደ ውቅያኖሱ ውስጥ ያለ በቃ የተገነባ እሱ ጋር ከደረሱ ወደ ባርነት ነው የሚሄዱት። እሱን አይቻለው። ላይት ሀውስ አለ፣ መርከቦች ሲመጡ ብርሃን የሚያዩበት እሱም በጣም መቶዎች ዓመታት የቆየ ነው። እሱን አይቻለው። ኮሚኒቲው እዚህ አካባቢ ቢች አካባቢ ያለው ኮሚኒቲ እንዲህ ወደ ሌላ ቦታ ይዛወሩ ተብሎ ትንሽ ቤታቸው ፈርሶባቸው ምናምን ምትክ ቤት አላገኙም ተብሏል። ባለፈ አንድ ሰው እዚያ ጋር ኢንተርቪው አድርጌላችሁ ነበር። እሱ ያሳዝናል። ወደ ቤታቸው መሄድ አለ፣ ህንጻ ሊሰራላቸው ይገባል። ሌላ ምን አይቻለው? በጣም አሳ ምናምን አለ። ያው ውቅያኖስ ዳር ስለሆነ አትላንቲክ ዳር ስለሆነ ሰው ፍሬንድሊ ነው ብያለሁ። እያዞሩ የሚሸጡ እየተሸከሙ አሉ። ኢልፎን በጣም ይሰካሉ ልጆች፣ ወጣቶች። ላናግራቸው ሞክሬ ነበር፣ የዩኒቨርሲቲ ተማሪዎች ግን ኢልፎን ስለሚሰኩ ለማናገር አልቻልኩ። ፕራይቬሲ ያላቸው ስፖርት ማታ ማታ ይሰራሉ። አገሩ ሞቃት ነው። ጃኬት ምናምን ስዌተር ሹራብ ይዛችሁን ተብለን ነበር፣ ግን እውነት አስፈላጊ ሆኖ አላገኘሁትም። ዝናብ ሲዘንብም ቢሆን ብዙም አያስፈልግም። ሞቃት ነው። የወባ ስጋት መጠነኛ ስጋት አለው። መርከቦች እና ጀልባዎች አሉ። የኢትዮጵያ አየር መንገድ በጣም ይታያል። ሰማይ ላይ ሁሉ አይቼ ፎቶ አንስቼዋለሁ። ስለዚህ ስኩል ኦፍ ፐብሊክ ሄልት፣ ኖጉቺ ሜሞሪያል ኢንስቲትዩት ፎር ሜዲካል ሪሰርች፣ ኮሌጅ ኦፍ ሄልት ሳይንስስ፣ ዩኒቨርሲቲ ኦፍ ጋና። ስለዚህ ያለ ይቺ ባህላችን ፖል ላይ መለጠፍም አለች። ቡልስ ኦር የሆነ ነገር ይላል። በጣም ቆንጆ ዩኒቨርሲቲ ነው። እንደምናየው ውበት አለው፣ ዛፍ አለው፣ የተለያየ አይነት ዛፍ። እዚህ ጋር እግር ኳስ ሲጫወቱ ነበር በቀደም። በጣም ቆንጆ ነው። እቺ መኪና ደግሞ ሰርቪስ አውቶቡስ ሳትሆን አትቀርም። እንዴት እንደሚያምር እዩልኝ። እውነት አሁን ስብሰባዬም አይደርስብኝም። ትንሽ አስጎበኛችኋለሁ እስኪ
ስብሰባችን የአፍሪካ ቤተ መጻሕፍት ማህበር ስብሰባ በጣም ቆንጆ ስብሰባ ነው። ስለዚህ መማሪያቸው ይሁን ማደሪያቸው ይሁን አላቅም፣ በጣም የሚያምር ማጀስቲክ የሆነ ህንፃ ነው። በጣም ይገርማል። እና ታክሲ በዩኒቨርሲቲ ውስጥ ይሄዳል። ዩኒቨርሲቲ ተማሪ አቋርጦ ይመጣና ይማራል። የኢትዮጵያዊ ተማሪ ፍለጋ ነበር ቅድም እንትን ያልኩት። እስኪ ኢትዮጵያዊ ተማሪ ካገኘው፣ ባለፈ ጠይቄ ጠፍቶብኛል። ኢትዮጵያዊ ተማሪ ኢደር ኤኒ ኢትዮጵያን ስቱደንት ሞርኒንግ ዱ ዩ ኖ ኤኒ ኢትዮጵያን ስቱደንት ሂር ያ አር ዩ ጋኒያን I think international students are here. Yeah. Let me just try to find. Thank you. Yes, Jubilee building. ምነበር ባለፈ አገሬ ነው የሚል ስሜት የመጣብኝ። አፍሪካ እኮ አገሬ ነው። እንትን ነው ይሄ ይቺ ኤሌክትሪክ አጥር ምንድን ነች? ያው ህንፃዎች ፕሮቴክትድ ናቸው። ህንፃ ውስጥ የምንገባው ወይ ተማሪ ከሆነ ወይ የምናድር ከሆነ ነው። ለዚያ ነው ይቺ አጥር የተሰራችው። እና ጋና ለመሄድ ከአስር ከምናምን በላይ መስፈርት ነበር ባለፈ። እና ይህ መስፈርት ሳይ እንዴት ብዙ ሰነድ አቅርቡ ይላል። እኔ ጋና ለመሄድ አገሬ አይደለም ወይ ብዬ ነበር። ያው መጠንቀቃቸው ነው፣ ጥንቃቄው ጥሩ ነው። እና ግን እኔ የፈለግኩት በወቅቱ ለምን እንደዚህ ይበዛል? ጋና መሄድ፣ ጎንደር እንደመሄድ፣ ጎጃም እንደመሄድ፣ ባሌ እንደመሄድ ለምን አይሆንም? አገሬ አይደለም ወይ ነው ነበር ያልኩት። ኤኒሃው የራሳቸው የተጠነቀቁበት ነገር ይኖራል። ትንሽ ስትሪክት ናቸው፣ ጠበቅ ያለ አሰራር አላቸው። ይሄ የዓለም አቀፍ ተማሪዎች የሚቆዩበት ኮርነር ነው አሉ፣ ቻይኖችም ምኖችም። ስለዚህ በጣም አመሰግናለሁ ስለተከታተላችሁኝ። ሰብስክራይብ አድርጉ፣ ላይክ አድርጉ። ሌላ ኮርነር አሳያችኋለሁ። አስተያየታችሁን ስጡኝ።